ትዝታ ዘአራዳ የኢህአዴግን አብዮታዊ ዲሞክራሲ መለወጥ የግድ ነው በሚል ርዕስ አቶ አንዳርጋቸው አሰግድ በህዳር 26ቱ ሪፖርተር ጋዜጣ ላይ ያስነበቡንን ጽሑፍ ይሆናል ለጽሑፉ ባለቤት ለአቶ አንዳርጋቸው አሰግድና ለሪፖርተር ጋዜጣ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከብሬታ ያዘለ እናቀርባለን የኢህአዴግን አብዮታዊ ዲሞክራሲ መለወጥ የግድ ነው ርዕሱ አንዳንዶችን አብዮታዊ ዲሞክራሲ ከኢትዮጵያ የፖለቲካ ሕይወት ከወጣ ወራት ተቈጥረዋል እንዲያውም የራሱ የኢህአዴግ መቀጠል አለመቀጠል ከጥያቄ ውስጥ ገብቷል ስለዚህ በጥያቄው ላይ መመለስ አስፈላጊም ወቅታዊም አይደለም እንደሚያስብል እገምታለሁ ይሁንና በተሻለ ወደፊት ለመራመድ የሚቻለው ወደኋላ መለስ ብሎ ተገቢውን ትምህርት እየቀሰሙ ሲራመዱ ነው ጽሑፉ በዚህ መንፈስ የቀረበ ነው ሁለተኛም ደግሞ የሶቪየት ኅብረትስ አብዮታዊ ዲሞክራሲ አገዛዝ ካከተመ ከሰባ ዓመታት በኋላ ከተከሰቱት ሁኔታዎችም ጭምር ትምህርቶችን መቅሰም ይጠቅማል ብዬ ስላሰብኩ ነው ወይም አቶ አዲስ አለማየሁ የልምጃት በተሰኘ መጽሐፋቸው እስኪያልፍ ያለፋል የሚለውን አገራዊ ብሂል ሲያልፍ ተመልሶ የሚመጣ አይመስልም ብለው በማሟላት የለገሱትን ምክር አዘል ማስታወሻ ወደ አእምሮ መጥራት ያስፈልጋል ብዬም ስላሰብኩ ነው የአቶ አዲስን ምክር አዘል ማስታወሻ ከአገዛዝ ለውጦች ድል አንጻር ብናጤ ነው አምባገነና አገዛዝ በአንድ ወቅት በተለያዩ ምክንያቶች ቢሻርም በአንዱ ወይም በሌላው አምባገነናዊ አገዛዝ ዐይነት ሊያንሰራራና ሊደገም ይችላል ማለት ይሆናል በሌላ አገላለጽ በአገዛዝ ለውጥ ወቅት ከቀደሙ የአገዛዝ ለውጦች ትምህርቶችን መቅሰም የበለጠ አስፈላጊና ጊዜያዊ ነው ማለት ነው በሊቀ መንበር ማኦ ዜዱንግ የሚመራው የቻይና ኮሚኒስት ፓርቲ እጅግ ጸረ ምሁር ነበር ሁኔታውን ለመለወጥ ሊቀ መንበር ማኦ እንደ ኤሮፓ አጣጠር በ948 መቶ አበባዎች ያብቡ ያሉትን ጥሪ አወጁ ጠቅላይ ሚኒስትር ዙዌል ላይ መንግስታችን የህዝብ ሂስ ያስፈልገዋል ህዝባዊ ሂስ ከሌለ መንግስታችን ዲሞክራሲያዊ ሊሆን አይችልም የጤነኛ መንግስት መሠረት ይጠፋል ካለፉት ስተቶች መማር አለብን ጤናማ ሂሶችን ሁሉ መቀበል አለብን ለሂሶቹ መመለስ ማድረግ የምንችለውን ሁሉ ማድረግ አለብ እያሉ አበረታቱ ሺህ ምሁራን ጥሪውን ደግፈውና ፓርቲው ይምራ ማለት ፓርቲው የቻይናን ብሔር የግል ንብረቱ ያድርግ ማለት አይደለም እያሉ ተንቀሳቀሱ የመቶ አበባዎች ንቅናቄ የተባለ ንቅናቄ የቻይናን ምድር አጥለቀለቀ ይሁንና የማታ ማታ በቻይና ታሪክ ታይቶ የማይታወቅ ከፍተኛ የጸረ ምሁር ዘመቻ ደረሰ ሁኔታዎች የተለወጡትና የተሻሻሉት ዴንግ ዚዮፒንግ ወደ ኤሮፓ በ1970 ወደ ሥልጣን ከመጡ በኋላ ነበር እንደዚሁም ከፕሬዚዳንት ጉርባቼቭ ግላስኖስትና ፕሬስትሮይካ በኋላና ና እንደ ሩባ አቆጣጠር ከ ጀምሮም ከሶቪየት ኅብረት ነጻ መውጣታቸውን ያወጁ 15ት አገሮች ተመስርተው ነበር ይሁንና ከ1አምስቱ መካከል ወደ ዲሞክራሲያዊ አገዛዝ ያቀኑት ሦስቱ የባልቲክ አገሮች ብቻ ናቸው የተቀሩት 1 ሁለቱ አገሮች እስከ ዛሬም በአንዱ ወይም በሌላው አይነት አምባገነናዊ የአገዛዝ ስር እንደማቀቁ ናቸው ኢህአዴግ ያለፉት ሀያ ሰባት ዓመታት አንዱ መሠረታዊ ችግር በሪዮት ዓለሙ በታሪክ ንባቡ በፖለቲካ መስመሩና ፕሮግራሙ በመንግሥት አመራሩ በአደረጃጀቱ በምርጫ ውጤቱ ወዘተ ሕጋዊ ቅቡልነትን ለጅትመሲ ለማግኘት ወይም ለመቀዳጀት አለመቻሉ ነበር ለዚህም ዋናው ምክንያት በእኔ አረዳድ ኢህአዴግ የቅቡልነትን ጥያቄ በውላ ለማስተዋሉ ይመስለኛል በአጭሩ ለማመልከት ኢህአዴግ ለ27 ዓመታት ሙሉ ቅቡልነቱን ለማስረገጥ ሲጥር የነበረው አብዮታዊ ዲሞክራሲን ስለ ማስፈኑና ስለ መገንባቱ በማተት ነበር የቀድሞ ሥርዓቶችን ሰቆቃ በመደጋገምና አንድ ጨቋኝ ሥርዓትን ስለ ማስወገዱ ነበር የፌዴራል አስተዳደርን ስለማቀዳጀቱና ድሃ ተኮር ፖሊሲዎችን ስለማራመዱ በመግለጽ ነበር ኢኮኖሚውን በሆነ የመቶ መጠን ስለማሳደጉ ደጋግሞ በማሳወቅ ነበር እነዚህ የተወሰነ እውነትነት ቢኖራቸውም ቅሉ ግን በራሳቸውና ለብቻቸው ሕጋዊ ቅቡልነትን የሚያስገኙና የሚያጎናጽፉ አደሉም ኢህአዴግ በመጀመሪያ ወራቶቹ በእርግጥ ከአንዳንድ የአዴጋ አባል ካልሆኑ የብሔር ድርጅቶች ጭምር በብሔሮች መብት መታወቅና በፌዴራል አስተዳደር መዘርጋት ምክንያት የተወሰነ ድጋፍ ተለግሶት ነበር ድርጅቶቹ ብዙም ሳይቆዩ ድጋፋቸውን ነፈጉት ይህ አንዳንዶቹን አባሮ በአምሳል ድርጅቶቹ ተካቸው ሌሎች ተለዩት ይህ ከዚህ በኋላ በሀያ ሰባት ዓመታት የገዥነት ዘመኑ ሁሉ ከየትኛውም የአዴግ አባል ካልሆኑ ድርጅቶች ይህ ነው የሚባል ድጋፍ አላገኘም ቅቡልነት ከአንድ ወቅት የፖለቲካ አድጋፍ የላቀ ነው አብዛኛው ሕዝብ አምኖ ወዶና ፈቅዶ ለአንድ የገዢ ክፍል ኃይል ወይም መደብ የሚሰጠው የመግዛት መብት እውቅና ነው ማለትም አብዛኛው ሕዝብ ለገዢው ክፍል የታሪክ ጀርባና መሠረት ሬዮተ ዓለም የመንግሥት አደረጃጀትና አመራር የማኅበራዊ ኢኮኖሚያዊ ፖሊሲና አፈጻጸም የውጤታማነት የምግባረ ሥልጣን የበላይነትና በሕጋዊ በነጻና በዲሞክራሲያዊ ምርጫ አሸናፊነት ለተገኘ የገዥነት መብት አምኖ ወዶና ፈቅዶ የሚሰጠውን ዕውቅና ማለት ነው ኢህአዴግ በሀያ ሰባት ዓመታት የገዥነት ዘመኑ የተመለከተውን ቅቡልነት ከፍታ አልተጎናጽፈው ኢህአዴግን ቅቡልነት የሸረሸረው አብይ ምክንያት ኢህአዴግ ያነሳው የታሪክ የሬዮት ዓለም የፖለቲካ መስመር የኢኮኖሚ የሕገ መንግሥት የሕግ የፍትሕ የአስተዳደር የድርጅትና አደረጃጀት ወዘተ ቅቡልነት ጥያቄዎች ሁሉ ከሥልጣን መጠበቂያ ጥቅማቸው አንጻር ከመመልከቱና አመለካከቱን በሥራ ለመዋል ከሄደባቸው መንገዶች ይመነቻል ስለዚህም የአዴግ ትርክታዎች እርምጃዎች መግለጫዎች ሕጎች፣ ደንቦች ሹመትና ችለቶች ወዘተ ሁሉ ባለፉት 27ባት ዓመታት በአብዛኛው ተገቢ ጥያቄዎችን ሲያስነሱ ቆዩ የተለያዩ ተቃውሞዎችን ቀሰቀሱ በመጨረሻም በ2010 ዓ ም ለውጥ ተከተለ ከዚያም ኢህአዴግ አብታዊ ዲሞክራሲ በገሃድ ከጥያቄ ውስጥ የገባበት ምዕራፍ ተከፈተ የአብዮታዊ ዲሞክራሲያ ምንጪ ህወሀት በተለይም አቶ መለስ ዜናዊ ናቸው አቶ መለስ ሐሳቡን ያስተዋውቁትም ከሌኒን ዋቲስቱቢደን ምን መደረግ አለበት ጽሑፍና ሌኒን በሩሲያው ደረባ አቆጣጠር የጥቅምት 99 አብዮቱ ዜማ ከደረሰው ስቴትስ ን ሪቮሉሽን መንግሥትና አብዮት እና ኤፕሪል ቴሲስ የሚያዝያ 917 ንድፈ ሐሳቦች ከመሳሰሉ ጽሑፎች ተውሰው ነው ይሁን እንጂ ስለ ራሱ ህወሀት እንኳን በአንድ ቋንቋ አይናገርም ለአንዳንዶቹ የአዴግ ጽፈት ቤት ኃላፊ ለነበሩት ወይዘሮ ፈትለ ወርቅ ገው እግዚአብሔርን ጨምሮ ፕሮግራም ነው ለሌሎች ሪፖርተር ጋዜጣን ጨምሮ ሪዮታ ዓለም ነው አንዳንድ መሪዎች ደግሞ ለሕዝባዊነት ወይም ሕዝባዊ መስመር ማለት ነው ይላሉ አቶ ስዩም መስፍን በህወትና በትግራይ ምሁራን ስብሰባ ላይ ተናገሩት አቦይ ስብትን ዋቢ አድርጎ አንድ ጽሑፍ ያበረከተው አቶ አማኑኤል አለማየው በበኩሉ ደግሞ አብዮታዊ ዲሞክራሲ በአብዮታዊ ምሁሩ መሪነት የካፒታሊስት ሥርዓትን መገንባት ነው ይላል አይጋ ፎረም መያዚ 16 ቀን 2010 ዓ የሆነ ሆኖ በአብዮታዊ ዲሞክራሲ ምንነት ላይ በአቶ መለስ ዘመን የሚውን ከሳቸው እልፈት በኋላ በርካታ መጻሕፍትና ጽሑፎች ተደርሰዋል የአብዮታዊ ዲሞክራሲን አስተሳሰብ አመጣጥ በጥቅሉ ለማቅረብ ብንሞክር አመንጪው ሌኒን ነው ይሁንና አብዮታዊ ዲሞክራሲ ለኔኒን በራሱና ለራሱ ግብ አልነበረም ወይም የሥልጣን መጠበቂያና የመግዣ መሣሪያ አልነበረም ሌኒን አብዮታዊ ዲሞክራሲን የተጠቀምበት የሩሲያን የጥቅምት አብዮት በቀደመው የየካቲት 917 ዓ ም አብዮት ሥልጣን የጨበጠውን ክፍል ለማስወገድና ሥልጣንን ለመያዝ በመደራጃና በመታገያ መሣሪያነቱ ነበር ይህንንም ሌኒን ከመሞቱ ከአንድ ዓመት በፊት የሌኒን የፖለቲካ ኑዛዜ በተባለው ደብዳቤ ውስጥ ስለ ስታሊን በሰጠው ግምገማ እንደሚከተለው አመልክቷል የፓርቲው ጸሐፊ የሆነው ስታሊን ብዙ ሥልጣን በእጁ አከማጅቷል የአከማቸውን ሥልጣን በጥንቃቄ ስለመጠቀሙ መጠቀሙ እርግጠኛ አደለውም ባለጌ ነው እንዲሻርና በምትኩ ይበልጥ ታጋሽ ይበልጥ ታማኝ ይበልጥ ትሁት ለጓዶቹ ይበልጥ በሚያስብና እንደሱ ሞልቃቃ ባለጓድ ጓድ እንዲተካ ሐሳብ አቀርባለሁ የሌኒን ኑዛዜ ይሁንና ስታሊን ሥልጣኑን ተቀለለ የሌኒንን አብዮታዊ ዲሞክራሲ አዛብቶና አጣሞ የሥልጣን መጠበቂያና የመግዣ መሣሪያ ግብ አደረገው ለዚያም አንዳንድ ማርክሲስት ሌኒስት ነን የሚሉ ድርጅቶች ለሥልጣን መታገያና መያዣ ብቻ ሳይሆን የሥልጣን መጠበቂያና የመግዣ መሣሪያና ግብ አድርገው ቀጠሉበት አብዮታዊ ዲሞክራሲ በስታሊናዊ አረዳድ በአጭሩ አብዮታዊ የፖለቲካ ድርጅትን በማዕከላዊ ዲሞክራሲ ዲሞክራቲክ ሴንትራሊዝም የአደረጃጀት ስል ታዋቅሮ በማዕከላዊ ኮሚቴው ፍጹማዊ የመሪነትና የበላይነት ሥር አውሎ ድርጅቱን ለሥልጣን መጠበቂያና ለመግዣ መሣሪያነት መጠቀም ነው የፖለቲካ ማኅበራዊ ፕሮግራምንም በማዕከላዊ ኮሚቴው መሪነትና የበላይነት መምራትና ማስፈጸም ነው ከማዕከላዊ አመራሩ ውሳኔ ውልፍ በሚል የውስጥና የውጭ ኀይልና ግለሰብ ላይ የማያዳግም እርምጃ መውሰድ ነው ስታሊን ለዚህ ግቡ የተጠቀምበት ዋና መሣሪያ እንደ ኤሮፓ ከ922 እስከ የሁለተኛው ዓለም ጦርነት ፍጻሜ ድረስ በያጎዳ በየዝሆፍ እና ባሪያ የተመራውን የሶቪየት ኅብረት የጸጥታ መስሪያ ቤት ነበር አይጋፎረም እንደዘገበው እንደ ዘገበው የአዲግ ጽፈት ቤት ኃላፊ የነበሩት ወይዘሮ ፈት ልወር ገብረ እግዚአብሔር በኢህአዲግ 11 አንደኛ ጉባኤ ላይ አንዳንድ የግንባሩ ብሔራዊ ድርጅቶች አባላት ግንባሩ የሚመራበት ሳቢዮታዊ ዲሞክራሲያዊ ፕሮግራም መለወጥ አለበት የሚል ሐሳብ አንስተው ነበር ውይይት ከተደረገበት በኋላ አብዮታዊ ዲሞክራሲ ፕሮግራምን ይዞ ለመቀጠል ከስምምነት ላይ ተደርሷል ብለው ነበር ጥቅምታ አንድ አይጋፎርም የወይዘሮ ፈትሎ ወርቅ መግለጫ የሪፖርተር ጋዜጣ በመስከረም 27 እትሙ የአዴግ 11 ኛ ጉባኤ አብዮታዊ ዲሞክራሲን የሚተካ ሪዮታ ዓለም ተጠንቶ በመጪው ጉባኤ እንዲቀርብ ወስኗል በማለት ከዘገበው ጋር አብሮ አይሄድም። ለማንኛውም ጥያቄው ለአሁኑ የታለፈው ግንባሩ በጉዳዩ ላይ ለመወያየት በቂ ዝግጅት ባለማድረጉ ምክንያት እንደሆነ ለመገመት ይቻላል ሌላኛው የታለፈበት ምክንያት ምናልባትም በዛሬው ያልተረጋጋ የአዴግና የአገሪቱ ሁኔታ ላይ የአቤታዊ ዲሞክራሲ ጥያቄን ማከል ማይጠቅም ሆኖ ስለ ተገኘ ይሆናል ምክንያቱ የመጀመሪያውም ይሁን የኋለኛው ጥያቄው በራሱ በኢአዲግ ውስጥ ለመጀመሪያ ጊዜ ተነስቷል ከእንግዲህም ደግሞ እንደ ቀድሞ ከውጭ ብቻ ሳይሆን በኢህአዴግ ውስጥ ጭምር የፖለቲካ አጀንዳ ሆኗል ከዚህም አንጻር ኢህአዴግ አስራ አንደኛ ጉባኤውን ያጠናቀቀው መሠረታዊ የቤት ሥራ ወስዶ ነው ቢባል ያስኬዳል ስለዚህም ዩዋሪደር እንጂ አንዳች መቋጠሪያ መሻቱ አይቀርም የዛሬዎቹ አመራሮች ጥያቄውን በብልህነትና በትዕግሥት ይዘው የተወጡትን ያህል ለኢትዮጵያ መረጋጋት ሰላም ዲሞክራሲና ልማት ከፍተኛ አስተዋጽኦ ያደርጋሉ ጃን ኒኮላስ ባክ በትክክል እንደሚለው ሬዮት ዓለም የታሪክ ትረካ የፖለቲካ መስመርና አደረጃጀት ወዘተ ለህወት አመራር የአጭር ጊዜ ታክቲካዊ መሣሪያና ለውጭ ኃይሎች ድጋፍ ፍጆታ የሚጣሉ ሸቀጦች እንጂ ከጥልቅ እሳቢ የሚመነጩ አቋሞች አደሉም የዚህን አገላለጽ እውነትነት ለመመዘን የህወሃትን የርዮተ ዓለም ጉዞ በጥቂት ምሳሌዎች ማስተዋስ ይበቃል ምሳሌዎቹ ከአጭር ጊዜ ታክቲካዊ አካሄድ የሚገኘው ውጤት ዞሮ ዞሮ ከአጭር ጊዜ የእርካታ ስሜት የማያልፍ መሆኑን ለማስተዋል የሚጠቅሙ ይመስለኛል የህወሀት የመጀመሪያ የፖለቲካ አመለካከትና የፖለቲካ መስመር የተመሠረተው የብሔርን ጥያቄ በስታሊናዊ መንገድ በመረዳት ነበር ቆየት ብሎ ወደ ማኦይዝም ተሻገረ ከዚያም የአልቤንያዊው ኤንቨርሆጃ ተከታይነቱን አውጆ ወጣ በተያያዘም በጸረ ሶሻል ኢምፔሪያሊስትነት ስም ጸረ ሶቪየትነቱን አስታወቀ ኢህአዴግን ሲመሠረትና ወደ ሥልጣን እየቀረበ ሲመጣ ደግሞ አብዮታዊ ዲሞክራሲ የሚባለውን ያዘ በ983 ዓ ም ሥልጣንን ሲጨብጥ እንኳን የአልቤንያን ቀርቶ የማርክሲስት ሌኒኒስት አመለካከቱንም እንዳራግፈ ገለጸ በ997 ዓ ም የምርጫ ዘመን ለአንዲት የምርጫ ወቅት ያህል የሊብራል ዲሞክራሲ መድብለ ፓርቲ ሻምፒዮና ሆኖ ሲናኝ አቤታዊ ዲሞክራሲን የቶ መስሎ ነበር ብዙም ሳይቆይ አውራና ግንባር ቀደም መሪ ነኝ ወዳለው የራስ ግንዛቤ ተመልሶ አቤታዊ ዲሞክራሲን አገነነ በመሃል ቦናፓርቲዝም በተባለ ስያሜ አንዳንድ ነባር አባላቱን ከሶ አንዳንዶቹን አባሮ ነበር አቶ ገብሩ ሥራት ለዋላዊነትና ዲሞክራሲ በኢትዮጵያ በተሰኘው መጽሐፋቸው የቦናፓርቲዝም ነገር በወቅቱ ህውሃት ውስጥ የነበረውን ስፍራና ሚና እኛ ቦናፓርቲዝም በሚል ያስታቀፈንን ለማጥናት ስንንደፋደፍ አቶ መለስ ሥራቸውን ሠሩ በማለት ይገልጹታል አንዳንዶች በወቅቱ እንደ ተነተኑት ግን አቶ መለስ ነባር አባሎቻቸውን የከሰሱበት ቦናፓርቲዝም ይበልጡን የእሳቸውን ወደ ቦናፓርቲስት ገዥነት የማቅናት ወቅት የከፈተ ሐዋሳኝ ምዕራፍ እንጂ ተከሳሾቹስ ስለ ቦናፓርቲዝም የሚያውቁት ነገር አልነበራቸውም ቦናፓርቲዝም በማርክሲዝም ዝክር ውስጥ ካል ማርክስ የናፖሊዮን ቦናፓርት ዘመዶች አጼያዊ ሥርዓት አገዛዝን ወይም ከማንኛውም መንግሥታዊ አካልና የማኅበረሰብ ክፍል ቁጥጥር ውጪ ነጻ የሆነን የአንድ ግለሰብ ፍጹማዊ ሥርዓት አገዛዝ ለማቆም እንደ ኤሮፓ አጣጠር ከ815 እስከ 870 የታገሉበትን መንገድ የገለጸበት ፅንሰ ሐሳብ ነው ናፖሊዮን ቦናፓርት በመጀመሪያ ናፖሊዮን ሁለተኛው በተባለው ልጁ ተተካ ከልጁ ህልፈት በኋላ ናፖሊዮን ሦስተኛ በተባለው ሉዊ ናፖሊዮን ተተካ በኢትዮጵያ አቶ መለስን የተኩት አቶ ኃይለ ማርያም ደሳለኝ በታሪክ ጀርባቸውም ሆነ በተፈጥሮ ባሕርያቸውና በእምነታቸው ምክንያት ሁለተኛው ቦናፓርት ለመሆን አልቻሉም ከአምስት ዓመት በኋላ ከሥልጣናቸው በገዛ ፈቃዳቸው ተሰናበቱ ኢህአዴግ በጦር ትግሉ ዘመን ሊኒያዊውን የቤታዊ ዲሞክራሲ አደረጃጀትና አመራር በመያዙ ሊከሰስና ሊወቀስ አይችልም ዲሲፕሊንን ከብረት ማጠንከርና ደህንነትን አጥብቆ መጠበቅ አልፋና ኦሜጋ በሚሆኑበት የሞት ሽረት የትግል ሁኔታ ውስጥ የዴኒን የተማክለ ዲሞክራሲ አደረጃጀት ጥሩ መሣሪያ ነው ኢህአዴግ በ983 ዓ ም ሥልጣንን በጨበጠበት ጊዜና በሽግግሩ ወቅትና ሕገ መንግሥቱ እስከ ጸደቀበት የአራት ዓመታት ዘመን ድረስ በዚያው የተማክለ ዲሞክራሲ አደረጃጀት በመቀጠሉም አክርሮ ሊከሰስና ሊወቀስ አይገባም በርካታ ጉዳዮች የኤርትራ የሕገ መንግሥት አጸዳደቅ የአስተዳደር አወቃቀር በተሻለ ሊታሰቡና ሊከናወኑ ይችሉ የነበረ ቢሆንም ቅሉ ኢህአዴግ የአገሪቱን ዳር ድንበር የመጠበቅና የማስከበር ኃላፊነት ነበረበት በሌላም በኩል የኢሰፓ አገዛዝ የኢትዮጵያ መንግሥት እንደ ክርታስ ቤት እስኪና ድረስ አድርሶና ጥሎት የሄደበት የታሪክ ወቅት ስለ ነበር ኢህአዴግ የኢትዮጵያን መንግሥት መልሶ የማቆም የቤት ሥራ ነበረበት እነዚህን መሠረታዊ ጉዳዮች ለመሥራት ጠንካራ ማዕከላዊ ኀይልና አመራር ያስፈልግ ነበር ይሁንና ሕገ መንግሥቱ በ987 ዓ ም ከጸደቀ በኋላም ኢህአዴግ በዚያው በአብዮታዊ ዲሞክራሲ መንገዱ ቀጠለ ከእንግዲህም ለማለት ይቻላል ትግሉ በማንኛውም አኳያ በጸረ ዲሞክራቲኩ የአዲግ አገዛዝና ለዲሞክራሲ ለሕግ የበላይነት ለሰብአዊ መብቶች መከበር ለማኅበራዊ ፍትሕ ወዘተ በሚደረገው መካከል ሆነ ሄዶ ሄዶ ከ23 ዓመታት በኋላ ከዶክተር አብይ አመራር ላይ አደረሰ ከስምንት ወራት በኋላም የአዴግ አብዮታዊ ዲሞክራሲ የሰብአዊ መብት ጥሰቶችና ለከት የሌለው በሥልጣን የባለ ጐንጀሎች አደባባይ ወጡ የመገናኛ ዘዴዎችን ሞሉ ደጋፊም ተቃዋሚም ታዛቢም ገለልተኛም በአንድነት ተገረሙ ተቈጩ ተቈጡ አዘኑ ኢህአዴግ የ987 ዓ ም ሕገ መንግሥት ካጸደቀ በኋላ የፌዴራል አስተዳደር ያለውን ከመሠረተ በኋላ በገበያ ኢኮኖሚ እንደሚመራ ካስታወቀ በኋላና የመድብለ ፓርቲ ሥርዓትን አውጆ ለምርጫና ለሕዝብ ውሳኔ ከቀረበ በኋላ ወደ ስታሊናዊ አብዮታዊ ዲሞክራሲ የሚመለስበት አንድም ምክንያት አልነበርም ከመጀመሪያውና ከሁሉም በፊት የ987 ዓ ም ሕገ መንግሥት አከራካሪ አንቀጾችን ያካተተ ቢሆንም ቅሉ በአብዛኛው ዲሞክራሲያዊና ሰብአዊ መብቶችን ያካተተ በመሆኑ መልካም ሰነድ ሊባል የሚችል ነው ይሁንና ሕገ መንግሥቱ በአንቀጽ 74 13 አስፈጻሚው አካል ሕገ መንግሥቱን ያከብራል ያስከብራል ያለው መሠረታዊ ጉዳይ ለ23 ዓመታት ሙሉ ሳይከበር ቀረ ነው ኢህአዴግ በሕገ መንግሥቱ መሠረት ሳይሆን በአብዮታዊ ዲሞክራሲ መንገዱ በመግዛት ቀጠለ ከዚሁ በተያያዘ ኢህአዴግ አንቀጽ 39ን በሕገ መንግሥቱ ውስጥ ያስገባውም ለምሳሌ በአብዮታዊ ዲሞክራሲ ያሳሰቡ ተመርቶ ድርጅታዊ አመለካከቱን በሕገ መንግሥት ውስጥ ጭምር ለመሸንቆር ስለወሰነ እንጂ አስፈላጊ ስለ ነበር አይደለም ምክንያቱም የሕገ መንግሥቱ ባለቤቶች በሕገ መንግሥቱ መግቢያ በአገራችን ኢትዮጵያ ውስጥ ዘላቂ ሰላም ዋስትና ያለው ዲሞክራሲ እንዲሰፍን ኢኮኖሚያዊና ማኅበራዊ ድገታችን እንዲፋጠን የራሳችንን ዕድል በራሳችን የመወሰን መብታችንን ተጠቅመን በነጻ ፍላጎታችን በሕግ የበላይነትና በራሳችን ፈቃድ ላይ የተመሠረተ አንድ የፖለቲካ ማኅበረሰብ በጋራ ለመገንባት ቆርጠን በመነሳት ካሉ በኋላ አንቀጽ 39 የሚያስፈልግበት ምንም ምክንያት አልነበርም የዛሬዎቹ አመራሮች የሕገ መንግሥቱን አንዳንድ አንቀጾች ያሻሽለው ሕገ መንግሥቱን ወደ ማክበርና ማስከበር ካቀኑ ሕገ መንግሥታዊ ያለነውን ኢህአዴግን አብዮታዊ ዲሞክራሲ አገዛዝ ወደ ሕገ መንግሥታዊ አገዛዝ የመለሱ መሐንዲሶች ይሆናሉ ሁለተኛ ኢህአዴግ የፌዴራል አስተዳደር ሥርዓትን አዋቀረ የፌዴራል አስተዳደር በአንድ ወገን በማዕከል ደረጃ የጋራ አስተዳደርን ስለሚያስችልና በሌላውም ወገን የታችኞቹ የአስተዳደር እርከኖች ራሳቸውን በራሳቸው እንዲያስተዳድሩ ስለሚፈቅድና ስለሚያስችል ዲሞክራሲያዊ የአስተዳደር ዘዴ ነው ኢህአዴግ ግን በአብዮታዊ ዲሞክራሲው የተማከለ ዲሞክራሲ መንገዱ መልሶ ወደ ማዕከል ጠረነፈው ውሎ አድሮ በአንድ በኩል በማዕከላዊ አስተዳደርና በክልሎች አስተዳደር መካከል በሌላ በኩል በክልሎች መካከል ከፍተኛ ቅራኔዎችና ግጭቶች ተፈጠሩ ውሎ አድሮ ኢትዮጵያ ውስጣዊ ሰላሟን ተነፈገች ብዙ ሚሊዮኖች ተፈናቀሉ የብዙዎች ሕይወት ተቀጨ ንብረቶች ወደሙ ውሎ አድሮም የአባል ድርጅቶቹ ውስጣዊ የከረረ ፉክቻ ቀጠለ የውስጣዊ ዲሞክራሲ ጦት የህወት የበላይነት በሚል ርዕስ ተገማገሙ የአዲግ የታሳሳ ቀን 2010 መግለጫ ከዶክተር አብይ ዘመን ተገባ የዛሬዎቹ አመራሮች የፌዴራል አስተዳደሩን ጉድለቶች አርመውና አወቃቀሩንም አሻሽለው ሕጎችና ደንቦቹን በዲሞክራሲያዊ መንገዶች ወደ ማክበርና ማስከበር ካቀኑ ፌዴራላዊ ያልሆነውን የአድግ ፌዴራሊዝም ወደ ቆንጆ የኢትዮጵያ ፌዴራላዊ አስተዳደር ያሻገሩ ማንዲሶች ይሆናሉ ሦስተኛና ከድሮም ቢሆን ኢህአዴግ አባል ድርጅቶቹን በአንድ የአቤታዊ ዲሞክራሲ አጥር ውስጥ ማዕቀፍ የሚገባው ድርጅት አልነበረም ስሙ እንደሚያመለክተው ድርጅቱ ግንባር ነው ግንባርም የድርጅቶች ድርጅት ነው በሌላ አገላለጽ ግንባር የተለያየ ሬዮታ ዓለም የፖለቲካ ፕሮግራምና አደረጃጀት ያላቸው ነጻ ድርጅቶች በመለስተኛ የፕሮግራም መድረክ ላይ ተስማምተው በጋራ ለመስራት የሚተባበሩበት የድርጅቶች የጋራ ድርጅት ነው ኢህአዴግ ግን አባል ድርጅቶቹን በአንድ አቤታዊ ዲሞክራሲ በተባለ አጥር ውስጥ ከቱ ጠረነፋቸው ከዚህም ባሻገር የብዙሐንና የሙያ ድርጅቶችንና ሌሎች ሌሎችንም እስከ ታች ወርዶ እስከ አንድ ለአምስት ድረስ ተረነፈ የዛሬዎቹ የኢትዮጵያ የፖለቲካ ድርጅቶች አመራሮች የፖለቲካ ድርጅቶቻቸውን ወደ ዲሞክራሲያዊ ድርጅት የመለወጥ ሪፎርም የማድረግ የቤት ሥራ አለባቸው ይህን ለውጥ እስካላደረጉ ድረስ የምርጫ ሕግና የምርጫ ቦርድ ሺ ጊዜ ቢሻሻሉ አዲሲት ዲሞክራሲያዊት ኢትዮጵያ የቀን ብርሃንን አታይም ድርጅት ተብሎ ማዕከላዊ አመራር የሌለው ድርጅት የለም የተለያዩ መንግስታዊ ድርጅቶችና ተቋሞች የግል ድርጅቶች ባንክ ማኅበር የማምረቻና የንግድ ድርጅት መንግስታዊ ያልሆነ ድርጅት ወዘተ አመራሮች በተለያዩ ስያሜዎች ይጠሩ እንጂ ሥራ አስኪያጅ ሥራ አስፈጻሚ ዳይሬክተሮች ቦርድ ዞሮ ዞሮ ማዕከላዊ አመራር አላቸው ይሁንና ዲሞክራሲያዊ ድርጅቶች ከአብዮታዊ ዲሞክራሲ መንገዶች ቢያንስ በአራት አብይ ባሕርዎች ይለያሉ አንደኛ የተሻለ ውስጣዊ ዲሞክራሲ ያላቸው ግልጽነትና ተጠያቂነታቸው በንጽጽር የተሻለ ነው ሁለተኛ በተሻለ አሳታፊና አካታሽ ናቸው ሦስተኛ የሠራተኛ መመዘኛቸው በአብዛኛው የሙያ ዕውቀት ተሞክሮ ክህሎትና የአመራር ብቃት ናቸው አራተኛ መሪዎቻቸውን ለመምረጥና ለመሻር የተሻለ ቁመና አላቸው አብዮታዊ ዲሞክራሲ ከተመለከቱት የዲሞክራሲ ጣጣዎች ሁሉ ሩቅ ነው ግልጽነት የላይኛው ለበታቾች እርከን በርከን እየመጠነ የሚሰጠው መና ነው ተጠያቂነት ከሚባለው ጋር ትውውቅ የለውም የሠራተኛ መመዘኛውም ታማኝ አገልጋይ ወይም ታማኝ ካድሬ መሆን ወይም አለመሆን እንጂ የሙያ እውቀት ተሞክሮ ክሎትና የአመራር ብቃት አይደሉም በተያያዘም እጅግ ጸረ ምሁር ነው ህወሀትም ለምሳሌ በትግሉ ዘመን የትግራይ ምሁራንን አያስጠጋም ነበር የኢህአዴግም በሽግግሩ ዘመን አንዳንድ በርዮታ ዓለምም ሆነ በፖለቲካ አመለካከት ሊሞግቱ ይችላሉ ብሎ የገመታቸውን ድርጅቶች ከተሳትፎ አግዶ ነበር ከዚያም በ985 ዓ ም 42 የዩኒቨርሲቲ መምህራንን በድንገት አባረረ አብዮታዊ ዲሞክራሲ አሳታፊነትና አካታችነት የሚባሉትን የሚረዳውም ህዝብን በካድሬዎች አማካይነት ከመቀስቀስና ከማነቃነቅ ወይም ሞቢላይዜሽን አንጻርና ከብዛት አንጻር እንጂ ከእውነተኛ ተሳትፎና ከውሳኔ ሰጪ አካልነታቸው አንጻር አይደለም መንግሥታዊ ድርጅቶችና ተቋማት ባንክና የፋይናንስ ድርጅቶች ሕዝባዊ ማኅበራት የማምረቻና የንግድ ድርጅቶች መንግስታዊ ያልሆኑ ድርጅቶች ወዘተ በአብዮታዊ ዲሞክራሲ አመራርና አገዛዝ ስር ሲወድቁ የግልጽነት የተጠያቂነት የአሳታፊነትና የአካታችነት ደብዛ ይጠፋል የበላይ አካል የሚባለው ማዕከላዊ ኮሚቴ ከማንኛውም መንግሥታዊ አካልና የማኅበረሰብ ክፍል ቁጥጥር ውጪ ነፃ ሆኖ ይገኛል ሙስና መረል ለቆ ይስፋፋል ይነግሣል መንግሥትና አገር በግል ንብረትነት ተይዘው ይመዘበራሉ የዛሬዎቹ አመራሮች ለመንግሥታዊ ድርጅቶችና ተቋሞች ውስጠ ገዝ ነጻነት ኢምቤድድ ኦቶኖሚ የሚባለውን የማስቻል የቤት ሥር አለባቸው የሕዝባዊ ማኅበራትንና መንግሥታዊ ያልሆኑ ድርጅቶችን ነጻ ህልና የማክበርና የማስከበር የቤት ሥር አለባቸው ኢህአዴግና ሌሎቹ የግንባር ድርጅቶች እውነተኛ የግንባር ድርጅት ለመሆን የሚበቁት አንደኛ እያንዳንዱ የግንባሩ ድርጅት አባል የራሱን ሬዮታ ዓለምና ፕሮግራም የመያዝ መብት ነጻነት እንዳለው ተቀብለው ሲቀጥሉ ነው ሁለተኛም ለኢትዮጵያ መረጋጋት ሰላም ዲሞክራሲና ልማት በጋራ ሊያደርጉት በሚገባቸው ብሔራዊና አገራዊ አብይ ጉዳዮች ላይ ተስማምተው እያንዳንዳቸው በአንድ ግንባር ውስጥ ሆነው ሊያበረክቱ የሚችሉት አስተዋጽኦ ላይ ሲያተኩሩ ነው ኢትዮጵያ ሚሊዮን ተፈናቃዮቿን መልሳ ማቋቋም ያለባት አገር ናት በርካታ የኢኮኖሚና የማኅበራዊ ጥያቄዎች የተጫኑባት አገር ናት የብዙ ሺህ ሥርዐት ወጣቶች አገር ናት ተፈጥሮ ከጊዜ ወደ ጊዜ የምታመርባት አገር ናት የአባይ ባለቤት በመሆኗ የሩቅና የቅርብ ጎረቤቶቿ የማይተኙላት አገር ናት የሕገ መንግሥት መከበር እውነተኛ የሕግ የበላይነትና የዲሞክራሲ መስፈን የናፈቃቸው ሕዝቦች አገር ናት አብዮታዊ ዲሞክራሲ እነዚህንና ማአት ሌሎች ችግሮቿን አይፈተም። ኢትዮጵያ መረጋጋቷንና ሰላሟን በአጭር ጊዜ ውስጥ መመለስ ያለባት አገር ናት ለዚህም ፌዴራላዊ ያልሆነውን የአዲግ ፌዴራል አስተዳደር እውነተኛ ጄኒውን የፌዴራል አስተዳደር ለማድረግ መሥራት ያለባት አገር ናት ኢትዮጵያ ለማደግና ለመልማት የምጥረው የኒዮ ሊበራሎች ዓለምና ጡንቻ ባየሉበትና ዲጂታል ቴክኖሎጂ ገዢ የሆነ በመጣበት ዘመን ነው አንዳንድ የአፍሪካ ምሁራን ስለ ዲጂታል ቅኝ አገዛዝ ማስጠንቀቅ በያዙበት ዘመን ነው ኢትዮጵያ ለድገቷና ለልማቷ ያላት አማራጭ የኢትዮጵያ መንግሥታዊ ወይም ልማታዊ ካፒታሊዝም ጎዳና ነው የዛሬዎቹ አመራሮች መንግሥታዊ ካፒታሊዝም ያልሆነውን የአዲግ መንግሥታዊ ካፒታሊዝም እውነተኛ የኢትዮጵያ መንግሥታዊ ካፒታሊዝም ለማድረግ መሥራት አለባቸው ያነሳዋቸውና ተመሳሳይ ጉዳዮች በአንድ ጀንበር የሚሠሩ አይደሉም ሁሉም ነገር ተቀዳሚ በሚመስልባት ኢትዮጵያ የተቀዳሚ ተቀዳሚ በሆኑ ጉዳዮች ላይ ማተኮር እንደሚያስፈልግ እገነዘባለሁ ዳር ድንበሯንና ውስጣዊ ሰላሟን ለማስጠበቅ ጠንካራ ማዕከላዊ መንግሥትና የጠንካራ ሠራዊትና የጸጥታ ኃይል አመራር ያስፈልጋታል በኢትዮጵያና በዛሬው ዓለም አቀፍ ሁኔታ ውስጥ የኢትዮጵያን መንግሥታዊ ወይም ልማታዊ ካፒታሊዝም ለመገንባትና ለማደራጀትም የማዕከላዊ መንግሥት ስፍራና ሚና ከፍተኛ መሆኑ የግድ ነው የዛሬው አመራሮች ከላይ እንዳመለከትኩት ማንኛውንም ጥያቄ በሕግ መሠረት በብልህነትና በትዕግሥት ይዘውና ከኢትዮጵያ ለዋላዊነት አንጻር እያጤኑ የተወጡትን ያህል የአገሪቱ የፖለቲካ ኃይሎችም ለጋራ ብሔራዊ ወይም አገራዊ ራእይ በአንድ ላይ የተሰለፉትን ያህል መንገዶች አሉ ኃላፊነቱና ሥራው የዶክተር አብይና የመንግሥታቸው ብቻ አይደለም የኢትዮጵያ ልጆች ሁሉ ነው የወቅቱ አብይ ጥያቄ የኢትዮጵያ ገዢዎች ከእንግዲህ አብዛኛው የኢትዮጵያ ሕዝብ አምኖ ወዶና ፈቅዶ ለሚሰጣቸው ሕጋዊ ቅቡልነት ወይም የመግዛት መብት ዕውቅና ይበቃሉ ወይም አይበቁም የሚለው ይሆናል የሚሻለውም የዛሬዎቹ ገዢዎችና የነገው የሥልጣን ተስፈኞች ይልቁንም ሕጋዊ ቅቡልነትን ለማግኘትና ለመጎናጸፍ ቢታክቱ ነው ተቃዋሚ የሚባሉት ድርጅቶች በተለይ መቃወም ከፍተኛ ብሔራዊ ኃላፊነትን ለመጎናጸፍ መብቃት ማለት እንጂ አብልጦ መንቀፍና አብልጦ ራስን ማግዘፍ አለመሆኑን ተገንዝበው ለኢትዮጵያ መረጋጋት ሰላም ዲሞክራሲና ልማት የየበኩላቸውን አዎንታዊ አስተዋጽኦ ለማድረግ የሚተጉባቸውን መንገዶች መያዝ አለባቸው አንዳንዶቹ ባለፉት የሩቅና የቅርብ ዘመናት ስለ ደረሱባቸው የሚዘረዝሩት እንግልቶች እውነትነት ያላቸውን ያህል እውነት ቢሆኑም በዕዳ አስከፋይነት እንዲሰለፉና እንዲያተራምሱ ፈቃድ አይሰጧቸውም የዛሬው ተግባር የነገይቱ አዲስና ዲሞክራሲያዊ ኢትዮጵያ መሐንዲስ መሆን ነው የነገን የጋራ ወደፊት በጋራ መገንባት ነው በሌላ አገላለጽ የኢትዮጵያ ፖለቲከኞች ኢትዮጵያና ህዝቦቿን ከፍ ለማድረግ የሚበቁት ራሳቸው ከፍ ብለው ሕጋዊ ቅቡልነትን ከሚያቀዳጃቸው ከፍታ ላይ ሲገኙ መሆኑን በውል መገንዘብ አለባቸው በተቃራኒው መንገድ ከሄዱ የነጎዎቹን ቄሮና ፋኖች ጋባዥ ሆነው እንደሚያበቁ ማስተዋል አለባቸው ቻይናዎች ቢቸግራቸው እናንት ኢትዮጵያውያን አገራችሁን እንደዚህ የምታጠፉት ሌላ አገር አላችሁ እንዴ በማለት የምራቸውን ጠየቁ ይባላሉ ጥያቄውን ያቀረቡት ለእውነተኛዎቹ የኢትዮጵያ ልጆች አይመስለኝም አንዳርጋችሁ አስግድ ሪፖርተር ጋዜጣ ሂዳር 26